የካፒታል ማርኬት ወይም ደግሞ የካፒታል ገበያ ለኛ ለኢትዮጵያውያን ሰሞነኛ ወሬ ለተቀረው ዓለም ግን የህይወት መንገድ ነው። ጤና ይስጥልኝ የተወደዳችሁ ተመልካቾቼ፣ እንኳን ወደዚህ ቻናል በደህና መጣችሁ። በዛሬ ቪዲዮ ስለ ካፒታል ማርኬት የምንዳስስ ይሆናል። የኢኮኖሚው ሞተር፣ የቢዝነስ ተቋማት የመስፈንጠሪያ መንገድ፣ የንግድ ተቋማት የጀማሪዎቹ ደም ስር፣ አቅምን ወደ ገንዘብ መቀየሪያ፣ ጉልበት መስጫ የሆነው ካፒታል ገበያ ምንድነው ብለን አብረን እናያለን። በዚህ ቻናል የተለያዩ የፋይናንስ፣ የቢዝነስ እና የማክሮ ኢኮኖሚ ምክሮችን በስፋት የምታገኙ ስለሆነ ባካችሁ ቻናላችንን ላይክ ማድረግ፣ ሼር ማድረግ፣ ሰብስክራይብ ማድረግ፣ የደወል ምልክቷንም መጫን በፍጹም እንዳትረሱ። ለመሆኑ የካፒታል ገበያ ምንድነው? አንድ የተጨናነቀን የገበያ ስፍራ አስቡ። በህሊናችሁ መርካቶ በሉት። መርካቶን አስታውሳችሁ? የካፒታል ገበያ መርካቶ ነው። ነገር ግን የሚሸጠውና የሚገዛው እንደለመዳችሁት አይነት ዕቃዎች፣ ሸቀጦች አይደሉም። በዚያ ፍንታ የምንገበያየው ድርጅቶችን ነው፣ ወይ ደግሞ የድርጅቶችን ድርሻ ነው፣ ወይ ደግሞ ካፒታል እንለዋለን። በዚህ ስፍራ የድርጅት ባለቤቶች የድርጅታቸውን የሆነ ድርሻ ይዘው መጥተው በገንዘብ የሚቀይሩበት ቦታ ነው። ነጋዴዎች ገንዘብ ይፈልጋሉ። ድርጅታቸውን ለማሳደግ ገንዘብ ያሻቸዋል። በዚህ ጊዜ የሚፈልጉትን ገንዘብ ለማግኘት የድርጅታቸውን ድርሻ ይዘው ወደዚህ ወደ ካፒታል ገበያ ይመጣሉ። እዛም ገንዘብ ያላቸው ሰዎች ይገዟቸው። ግን ይህ ገበያ እንዴት ነው የሚሰራው? መርካቶ እንዴት እንደሚሰራ እናውቃለን። የካፒታል ገበያስ እንዴት ነው የሚሰራው? ይህንን ገበያ እንደ አንድ ትልቅ ጎዳና አስቡት። ሁለት ዋና አቅጣጫ እንዳለው፣ እነዚህ ሁለት አቅጣጫዎች ላይ ሁለት የተለያዩ እርስ በርሳቸው ግን የሚደጋገፉ አካላት እንደሚሄዱበት ወይ እንደሚገኙበት አድርጋችሁ አስቡት። በአንደኛው አቅጣጫ የቢዝነስ አንቀሳቃሾች፣ የድርጅት ባለቤቶች ወይም ደግሞ የንግድ ተቋማት ይገኛሉ። እነዚህ ተቋማት ንግዳቸውን ለማስፋት፣ አዳዲስ ፈጠራዎችን ወደ ገበያ ለማምጣት፣ አዳዲስ የሰው ኃይል ለመቅጠር እና ማስፋፊያ ለመስራት ገንዘብ ወይ ደግሞ ካፒታል ያስፈልጋቸዋል። ይህንን ገንዘብ በዚህ ጎዳና ላይ በተለያየ መንገድ ሊያገኙ ይችላሉ። አንደኛው አክሲዮናቸውን በመሸጥ ነው። ይህ ማለት ከድርጅታቸው ውስጥ ድርሻን አሳልፈው በመስጠት ገንዘብን ወይም ካፒታልን ሲያሰባስቡ ማለት ነው። ካለቻቸው ቆርሰው በማካፈል ከድርሻቸው ባለቤት እናንተን በማድረግ አክሲዮን ይሸጣሉ። ሁለተኛው ደግሞ ቦንድ በመሸጥ ነው። ይህ እኛ ከምናውቀው ከተለመደው ባንክ ሄዶ ከመበደር ባለፈ ከግለሰቦችና ከተቋማት በቀጥታ ገንዘብን ሲበደሩ ማለት ነው። የቦንድ ሰነድን በመሸጥ ወለድን ለመክፈል ከሆነ ጊዜ በኋላ ወለድ ላው ላይ ለመክፈል ቃል በመግባት ገንዘብን ሊሰበስቡ ይችላሉ። ወደ ጎዳናው ለመልሳችሁና በዛኛው አቅጣጫ፣ በሁለተኛው አቅጣጫ ማለት ነው፣ ኢንቨስተሮች አሉ። እነዚህ ጥሬ ገንዘብ በእጃቸው ያላቸው ነገር ግን በቢዝነሱ ዓለም መሳተፍ ያልቻሉ፣ በመሳተፍ ላይ የሌሉ፣ ገንዘባቸው ግን ዝም ብሎ ቁጭ ብሎ ባንክ ላይ 6 እና 7% እየወለደ የዋጋ ግሽበት እንዲበላው የማይፈልጉ፣ ስለ ዋጋ ግሽበት የሰራነውን ቪዲዮ እንዲመለከቱ በቻናሉ ላይ እንዲሁ እየጋበዝኳችሁ፣ ገንዘባቸው ግን የተሻለ ትርፍ እንዲያመጣላቸው የሚፈልጉ ሰዎች ናቸው። እነዚህ ሰዎች ይህንን የቦንድም ሆነ የአክሲዮን ሰነድ በመግዛት ገንዘባቸው ትርፍ እንዲያመጣላቸው የሚፈልጉ ናቸው ማለት ነው። እና የካፒታል ገበያ ምንድነው የሚጠቅመን? አስፈላጊነት አለው? የካፒታል ገበያ ለአንድ ሀገር ኢኮኖሚ እድገት በጣም ወሳኝ ከሚባሉ ውስጥ የመጀመሪያው ነው ልንል እንችላለን። ጥቅሞቹ፣ በመጀመሪያ የንግድ ስራዎች ፋይናንስ እንዲያገኙ ያስችላል። ቅድም እንዳወራሁት የንግድ ተቋማት ለማደግ፣ አዳዲስ ስራዎችን ለዜጎች ለመፍጠር፣
አዳዲስ ፈጠራዎችን አዳዲስ ምርቶችን አዳዲስ አገልግሎቶችን ለገበያ ለማቅረብ ገንዘብ ያስፈልጋቸዋል ስለዚህ ያንን ሀብት የሚያቀርበው ማን ነው ማለት ነው የካፒታል ገበያ ነው በሁለተኛ ኢኮኖሚ እድገትን ያፋጥናል ጤነኛ በሆነ የካፒታል ገበያ ውስጥ የኢኮኖሚ እድገት ይፈጥናል ይሳለጣል አዳዲስ ሀብት እየተፈጠረ ይሄዳል አዳዲስ ሀብታሞችን እየተፈጠሩ ይሄዳሉ ማለት ነው ሶስተኛ የኢንቨስትመንት እድል ነው የካፒታል ገበያ ገንዘብ ኖሯቸው ገንዘባቸውን ግን ወደ ንግድ መሰማራት ላልቻሉ ሰዎች ቢዝነስ ኦን ማድረግ ላልቻሉ ሰዎች ቁጭ ብለው በገንዘባቸው ትርፍ ማምጣት እንዲችሉ በገንዘባቸው ቢዝነስ ውስጥ መሳተፍ እንዲችሉ እድልን ይሰጣቸዋል ማለት ነው አራተኛውና በጣም ወሳኝ የሆነው ደግሞ ከስጋት መከላከያ መንገድም ነው በተለይ ገንዘብ ላላቸው ሰዎች ማለት ይሄኛው እንደሚባለው አለ አይደል ያለህን እንቁላል በሙሉ በአንድ ባስኬት እንዳታረግ የሚባል የአፍሪካውያን አባባል አለ ይባላል ገንዘብ ያላቸው ሰዎች የተለያየ ዘርፍ ላይ ኢንቨስት እንዲያደርጉ ገንዘባቸውን በተለያየ ዘርፍ ላይ እንዲያውሉት እድሉን ይሰጣቸዋል የካፒታል ገበያ ለምሳሌ ልስጣችሁና ሀብታም የሆነ ሰው ኢትዮጵያ ውስጥ ወይ ሪል ስቴት ላይ ይሳተፋል ወይ የሆነ አንድ ዘርፍ ላይ በስፋት ይሳተፋልና እንዳጋጣሚ የሪል ስቴት ዘርፉ ጉዳት ቢደርስበት ቢወድቅ ገንዘቡን ሁሉ ሪል ስቴት ላይ ያደረገ ሰው ባንዴ ይከስራል ማለት ነው የካፒታል ገበያ ሲኖር ግን የተለያዩ ዘርፎች ላይ ገንዘቡን እየወሰደ ሪል ስቴት ውስጥም ግብርና ውስጥም ፋይናንስ ውስጥም ማኑፋክቸሪንግ ውስጥም መግባት ስለሚችል ሰው አንድ ዘርፍ እንኳን ቢወድቅ በአንዴ ከመክሰር ይታደገዋል ማለት ነው የካፒታል ገበያ እንደዚህ አይነት እድሎችን ሊሰጠው ይችላል ማለት ነው ከስጋት መከላከያ የሚሰጠው መንገድ ስለሆነ ማለት ነው እነዚህ ሰዎች ከዚህ ባለፈ እንግዲህ ትርፍ የሚያገኙበት የተለያየ መንገድ አለ እነማ ኢንቨስተሮች ይጠቀማሉ ያልኳችሁ እነዚህ ኢንቨስተሮች ገንዘብ ያላቸው ሰዎች በተለያየ መንገድ ከዚህ ገበያ ትርፍ ያገኛሉ የመጀመሪያው ዲቪደንድ የምንለው ነው በጣም የተለመደው የትርፍ ክፍፍል የሚባለው በየዓመቱ መጨረሻ ላይ ድርጅቱ ካተረፈው ትርፍ በድርሻቸው ልክ ገንዘብ ሊያገኙ ይችላሉ ቦንድ የሸጡት ደግሞ በሁለተኛ ደረጃ ምን ሊያገኙ ይችላሉ ወለድ ሊያገኙ ይችላሉ በገዙት የሰነዱ ኦሪጂናል ዋጋ በተጨማሪ ቃል የተገባላቸውን ኢንተረስት ሊወስዱ ይችላሉ የሁለተኛው ገንዘብ የሚያገኙበት መንገድ ነው ሶስተኛውና በጣም ወሳኙ ደግሞ በተቋማቱ ውጤታማነት ላይ በጣም የሚመሰረተው ነው እሱ ምንድነው የሚያገኙት የያዙት የካፒታል ኢንስትሩመንት የቦንድ ሊሆን ይችላል ወይም ደግሞ ስቶክ ሊሆን ይችላል ወይ ደግሞ አክሲዮን ሊሆን ይችላል ራሱ ዋጋው የመጨመር የመናር ጥቅም ሊያገኙ ይችላሉ ይማለም ማለት ነው ለምሳሌ ቢሰጣችሁ ከአመት በፊት በ100 ብር የገዛችሁት አክሲዮን ወይ ደግሞ በ100 ብር የገዛችሁት የቦንድ ሰነድ ገበያ ላይ ያ ተቋም ከፍተኛ ትርፍ እያስመዘገበ ወይ ደግሞ ስራውን እያስፋፋ ውጤታማ በመሆኑ የተነሳ በጣም ገዢ ፍላጎት ስላለ እናንተ እጅ ያለው ወረቀት 200 ብር ማውጣት ይጀምራል ማለት ነው ያኔ የካፒታል ዋጋው ራሱ በመናሩ እናንተ ተጠቃሚ ትሆናላችሁ ማለት ነው በ100 ብር የገዛችሁት ዕቃ 200 ብር ሆነ ዋጋው ማለት ነው ይህ ነው እንግዲህ አንደኛው ይህ በእንዲህ እንዳለ የካፒታል ማርኬት ብዙ አይነት ነው በነገራችን ላይ የካፒታል ገበያ አንድ ወጥ አይነት ገበያ አይደለም እንደምንገበያየው የፋይናንስ ሰነድ አይነት የተለያዩ ገበያዎች አሉ አንድ ሶስቱ ልንገራችሁ የመጀመሪያው ፕራይመሪ ማርኬት የምንለው ነው ይሄ ቀዳሚ ገበያ ነው ይህ አዳዲስ የፋይናንስ ሰነዶች በድርጅቶች በቢዝነስ አንቀሳቃሾች ወደ ገበያ የሚቀርብበትና ካፒታልን ሬይዝ የሚያደርጉበት ገበያ ነው ለምሳሌ የኢትዮጵያ አየር መንገድ 100 ሚሊዮን ብር ካፒታል አስፈልጎት ተጨማሪ ማለት ነው አክሲዮኖችን በአንድ ሺህ ብር አድርጎ በ100 ሚሊዮንን በአንድ ሺህ ብር አካፍሎ ያን የአክሲዮን ሰነድ ገበያ ላይ አምጥቶ ሊስት ሲያደርግ ወይ ደግሞ መሸጥ ሲፈልግ እሱ ፕራይመሪ ማርኬት እንለዋለን ገንዘቡን ማን ነው የሚወስደው ኢትዮጵያ አየር መንገድ ማለት ነው ወረቀቱን ሸጦ ኢትዮጵያ አየር መንገድ 100 ሚሊዮን ብር ይወስዳል እኔና እናንተ ተመልካቾች እንደ አንድ ገበያተኛን ራሳችንን እንውሰድና ወረቀቱን እንይዛለን ማለት ነው ይህ ፕራይመሪ ማርኬት ይባላል የቢዝነስ አንቀሳቃሹ ሲሸጥልን ሁለተኛ ሴኮንደሪ ማርኬት የምንለው ወይ ደግሞ ሁለተኛው ገበያ ይህ ደግሞ
እኔና እናንተ ቅድም የኢትዮጵያ አየር መንገድን ወረቀት የገዛ ነው ሰዎች ወረቀቱን መልሰን የምንሸጥበት ገበያ ሰነዱን መልሰን የምንሸጥበት ገበያ ነው። በአንድ ሺህ ብር ከኢትዮጵያ አየር መንገድ የገዛ ነውን ያንን ወረቀት እንደ ገበያው ሁኔታ 1100 ብር ሊሆን ይችላል፣ 980 ብር ሊሆን ይችላል፣ 1500 ብር ሊሆን ይችላል አውጥተን የምንሸጥበት ቦታ እሱ ሁለተኛው ወይ ደግሞ ሰከንደሪ ማርኬት ብለን የምንጠራው ነው ማለት ነው። ሶስተኛው የዕዳ ገበያ ይባላል። ዴት ማርኬት የምንለው እሱ ቦንድ የምንገበያይ በተለይ ትልቅ ተቋማት የመንግስት ተቋማትና ኮርፖሬሽኖች ገበያው ላይ ብድርን በኢንትረስት የሚወስዱበት የዕዳ ሰነዶችን የሚሸጡበት ቦታ እሱ ዴት ማርኬት ይባላል። ይሄንን ካለን ነገስ የካፒታል ገበያ ምን ይመስላል? እኛ ሀገር እየተጀመረ ያለው የካፒታል ገበያ ይሄን ከሆነ የሚመስለው ወደፊት ግን ምን ሊመጣ ይችላል? ይሄንን ያልኩት ቴክኖሎጂ ሁሉን ነገር እየነካ ነው። የፋይናንሱን ዓለም ዲስራፕት እያደረገ ነው። ታውቃላችሁ ቴሌብርና ኤምፔሳ ሀገራችን ላይ ምን እያደረጉ እንዳለ ባንኮቻችን ባለፉት 30 ዓመታት አድርገው የማያውቁትን ነገር እነዚህ ተቋማት ተጀምረው በአንድ ዓመት ውስጥ ለኔና ለናንተ ብድር መስጠትን ጀምረዋል። የቴክኖሎጂ እድገት ፍጥነት ከፋይናንሱ ዓለም አልፎ በየቦታው እየገባ ነው። በመጀመሪያ የቴክኖሎጂ እድገት በተለይ እንደ አርቲፊሻል ኢንተለጀንስ ያሉ ቴክኖሎጂዎች እነዚህን አክሲዮኖች ቦንዶች የምንገበያይበትን መንገድ እንደሚቀይረው ይጠበቃል። በሁለተኛ ደረጃ ግሎባላይዜሽን ነው። ዓለም መንደር እየሆነች ነው እንላለን። ኦልሞስት ሆናለች ማለት እንችላለን። የተለያዩ ኢንቨስተሮች የተለያዩ እድሎችን ስለሚፈልጉ ትርፍ ወደሚያገኙበት ቦታ ነው በስፋት የሚሄዱት። ስለዚህ ድንበር አላስፈላጊ የሆነ የሚመጣበት ዘመን ይመጣል በካፒታል ማርኬት ተብሎ ይጠበቃል። ሶስተኛው በተለይ የአውሮፓውያንና የአሜሪካውያን አፍ ማሟሻ የሆነው ሰስቴናቢሊቲ ነው። ይሄ አካባቢ ጥበቃን፣ የማህበረሰብ አገልግሎትን እንዲሁም ደግሞ ፍትሃዊነትን በኢንቨስትመንት ውስጥ ማስፈን የሚለው ነገር ማለት ነው። ከዛ ባለፈ የፋይናንስ አካታችነት አለ። ገበያውን ሁሉንም የሚያሳትፍ የማድረግ ፍላጎት የማድረግ ሂደት ወደፊት እየመጣ ይሄዳል ለማለት ተፈልጎ ነው በሚቀጥሉት ዘመን። በማጠቃለያ የካፒታል ገበያ ለሰሚው የተወሳሰበ ነገር ቢመስልም ነገር ግን ቆም ብለን ከተረዳን ካዳመጥን በጣም ቀላል ለብዙዎቻችን ጸጋ ይዞ እየመጣ ያለ ነገር ነው። ስለ ካፒታል ማርኬት በጣም በሰፊው እያንዳንዶቹን ነገሮች እየከፋፈልን አክሲዮኖችን እንዴት እንደምንገዛ፣ ስለ ሄጅ ፈንድ በገበያው ውስጥ ስላሉት ደላሎች ወይም ደግሞ ስቶክ ብሮከርስ እነዚህን በተከታታይ ቪዲዮዎች በዚህ ቻናል ላይ የምንሰራ ስለሆነ ቻናላችንን ላይክ፣ ሼር፣ ሰብስክራይብ እንዲሁም ደግሞ የደወል ምልክቷን መጫኑን እንዳይረሱ እያልን ስለ ፋይናንስ፣ ስለ ኢንቨስትመንት፣ ስለ ባንኪንግ፣ ስለ ኢኮኖሚ ያሉትን ጥያቄ አስተያየት እታች በኮሜንት ሴክሽን ላይ አስቀምጡልን። ቸር ያሰማን። ደህና